ስሟን በማልጠራት ስሟን በጠራው ማንንም በማውቃት ከተማ ውስጥ አቶ ተምተም የተባሉ ሰውዬ እንዳገሩ ወግ ሚስት አግብተው ልጅ ወልደው ቴሌቪዥንም ገዝተው ይኖሩ ነበር። ከብዙ ዘመን በኋላ ሴት ልጃቸው ሮዛ ወደ አዲስ አበባ ተጉዛ ኢትዮጵያን አይዶል በተባለ ፕሮግራም ላይ ዘፈነች። የዘፈነችውም ዘፈን ዛሬ ከሰዓት በኋላ ከቀኑ 8 ሰዓት ጀምሮ በጉጉት ለሚጠብቀው የኢትዮጵያ ሕዝብ በቴሌቪዥን ይለቀቃል። የሮዛና ቴሌቪዥናቸውን አንዴ በዳንቴል አንዴ በቀሚሳቸው ጫፍ ሲወለውሉ ከቆዩ በኋላ ስንት ሰዓት ሆኖ አላንቱ ብለው ጠይቁ ባለቤታቸውን። ባልየውም የግርግዳ ሰዓት ሊሆን ግርግዳ የቀረውን የእጅ ሰዓታቸውን እንደምንም ወደ አይናቸው አንስተው 5 ተኩል አሉ። አሁን ስንት ሆነ አሉ የሮዛናት ደግመው። 5 ተኩል አልኩሽ። ሰዓቷ ችግር አለባት? አዎ ችግር አለባት፣ አንድ ሰዓት ትቀርማለች። የሮዛናት ከቴሌቪዥኑ ፊት ለፊት በሚገኘው በርጩማ ላይ ቁጭት ብለው ጣራውንና ግርግዳውን በአይናቸው ያፈራረቁ ማየት ጀመሩ። በጣራው በታች ጭስና ቃጫ የተገመደ ሲባጎ ተዘርግቷል። በሲባጎ ላይ ከበላይ ዘለቀና ከመድኃኔዓለም በፊት የተሰቀለ ቋንጣ ይታያል። እንዲሁም አቤል ለመስዋዕትነት ካቀረበው ጠቦት ቀጥሎ የታረደ በጋጓዛ ግድግዳው ላይ ተለጥፏል። ለብዙ ዘመናት ያህል ከተማይቱ ምንም የሚደንቅ ነገር አልነበረባትም። ከለታት አንድ ቀን ከአዲስ አበባ ከተማ የተነሳ አውቶቡስ ቴሌቪዥን ይዞ ወደ ከተማይቱ መጣ። የከተማይቱ ሕዝብ በነቂስ ወጥቶ ቴሌቪዥኑን አቶ ተምተም ቤት እስኪደርስ ድረስ እንደ ታቦት በቀኝና በግራ አጀበው። ከዚያን ጊዜ ጀምሮ የከተማይቱ ተራማጅ ወጣቶች ኢትዮጵያን በበጎ ከሚያስጠሯት ነገሮች ጥቂቶች ምን ምን ናቸው ሲባሉ የአክሱምን ሐውልት፣ የሶፍ ዑመርን ዋሻና የአቶ ተምተምን ቴሌቪዥን ይጠቅሳሉ። የአቶ ተምተም ቴሌቪዥን ነጭና ጥቁር በመሆኑ የሰው ልጅ በሙሉ አመዳም አድርጎ ቢያሳይም ለብዙ ጊዜ ብርቅ ሆኖ መቆየቱ አልቀረም። ለምሳሌ እንግዳ ሰው ወደ ከተማይቱ ገብቶ ሆቴል የሚገኝበትን አቅጣጫ ሲጠይቅ ጠቋሚው ቴሌቪዥን ከሚገኝበት ቤት በግራ በኩል ስትሄድ ታገኘዋለህ ብሎ ይመልስለታል። ትንሽ ሰነባብቶ ግን የአሜሪካ መንግስት ለሕዝቡ ንቃተ ሕሊና ብሎ የላካቸውን ሁለት ባለቀለም ቴሌቪዥኖች ከንቲባውና የቀበሌው ሊቀመንበር ስለተከፋፈሏቸው ቴሌቪዥኑ ለቤታቸው እንጂ ለከተማቸው ብርቅ መሆኑ ቀረ። ከዚያን ጊዜ በኋላ እንግዳ ሰው ወደ ከተማይቱ ገብቶ የሆቴሉን አቅጣጫ ሲጠይቅ ሁልጊዜ የማወርድ ቋንጣ የሚሰቀልበት ቤት ስትደርስ በግራ በኩል ታጥፈ ታገኘዋለህ የሚሉ ጠቋሚዎች መጡ። አሁን ወደ ቤቱ እንመለስ። ባልና ሚስቱ እየተቆነጠነጡ የልጃቸው ውድድር በቴሌቪዥን የሚታይበትን 8 ሰዓት መድረስ እየተጠባበቁ ነው። ባልየው ድንገት ጣራ ጣራውን እያዩ እኔም ፈራው ሮዛ በምትዘፍንበት ሰዓት ላይ ዝናም ጥሎ ድምጿን ተመስማት እንዳይከለክለን ነው አሉ። እመቤት የታውቃለች ሲሉ መለሱ የሮዛ እናት። ለመሆኑ ትናንት የሜትሮሎጂ ትንበያ ሰምተዋል? አዎ። ምን አለ? ያው ዛሬ በህንድ ውቅያኖስ አካባቢ በሚገኙ ስፍራዎች በረዶ የቀላቀለ ዝናብ ይወርድባቸዋል ሲል የሰማው መስሎኛል። የህንድ ውቅያኖስ ቤት በኩል ነው አሉ የሮዛናት በጭንቀት። እሱማ በዚህ በመኝታ ቤታችን በኩል ነው። ታዲያ አንቱ ምን አስጨነቆት? ቴሌቪዥኑ ያለው ሳሎን ነው። የሮዛ አባት 2-3 4 ሰዓታቸውን አይተው ዛሬ ማንም ጎረቤት ነኝ ባይ ቴሌቪዥን ልመልከት ብሎ ቤቴ ባይመጣ ደስ ይለኛል፣ ልጄ እየዘፈነች ሳለ አቋርጦ ስለ ጤፍ ውድነት የሚያማርልልኝ ሰው አልፈልግም አሉ። ይህ ምስኪኑ የቀኝ ጎረቤታችንስ? እሱ ደግሞ ደህና ሰው ነበር፣ ግን ትከሻው በጣም ሰፊ ከመሆኑ የተነሳ ከኋላ የተቀምጦ እንኳን ይጋርደኛል። ሶስተኛ አሉ፣ 2 ነጥቦችን አስቀድሞ የዘረዘሩ ይመስል። ሶስተኛ ከእግሩ ጋር አብሮ እንደ ሸሆና የተበጀለት ጫማው ጠረን
ከገዛ ቤቴ ላስመንነኝ ነው። እሱስ እውነቱን ነው አሉ የሮዛ እናት። በተለይ አምና ቴሌቪዥን ለመመልከት ወደ ቤታችን በመጣ ቁጥር አንድ ቁና ጣናጨስ ነበር። አሁን ግን እግዚአብሔር ይመስገን ለውጥ አለ። የግሩ ሽታ ቀነሰ? አይ በመጣ ቁጥር ጣኑን ትቼ ሽቶ መርጨት ጀመርሁ ማለቴ ነው። አልየው የመጨረሻው መፍትሄ አልሰሙም። የሰሙት ከውጭ አንድ ጥር የሚል ድምጽ ነው። ይሄ ደግሞ ምንድነው? ምኑ? ይሄ ተጓሮ የምሰማው ድምጽ የዶዘር ነው አሉ የሮዛ እናት። ቻይኖች መንገድ እየሰሩ ነው። ታሪያ ቢሰሩ ከቀኑ ሁሉ ዛሬ ነው የሚታያቸው። እሱስ ይሁን ከመላው ምስራቅ አፍሪካ ምድር የኔ ጓሮን የሚመቻቸው አሉ ሳግ በሚተናነቀው ድምጽ። ለዚያውስ ያገሪቱ ችግር የእንጀራ ነው እንጂ መንገድ ነው እንዴ? አስፋልት መንገድ እኮ ተጠቅልሎ አይበላም ካሉ በኋላ ሳሎኑን ሁለት ዙር ዞረው ለመሆኑ እስከ 8 ሰዓት የሚጨርሱ ይመስልሻል? እንጃ ብቻ ጨረሱም አልጨረሱም እስከ 8 ሰዓት የሚቆዩ አይመስለኝም። እስከማውቀው ድረስ የቻይና ጠብደል የለውም። የጣይ ብርሃን ያላገኘ ያበሻ ጎመን ነው የሚመስሉ። እንግዲህ በዚያ ደቃቃ ሰውነታቸው እንዲያው ቢቆዩ ከሰባት ሰዓት ተኩል በላይ የሚቆይ ጉልበት የሚኖራቸው አይመስለኝም። የሮዛ አባት እንደገና ሳሎኑን ሁለት ሶስት የዞረው ብቻ መቤቴ ሰፈሩን ጸጥታ አድርግልን እንጂ የቀይ ጎረቤታችን ጫማስ ጎርቶ አይጎዳንም። እኔ አሁን የምፈራው የድሩ ለፋፊ ጋሽ መጠንበሻው 8 ሰዓትን ጠብቆ ጥሩምባው እንዳይለቀው ነው። አይዞት አይጨነቁ፣ ዛሬ ሞተ ሰው የለም። አይ ታዲያ መጠንበሻው ምን አለበት? እሱ እንደሆነ መለፈፍ ሱስ ሆኖበታል። ታያለሽ 8 ሰዓትን ጠብቆ የቀበሌው ነዋሪዎች በሙሉ በዛሬው ዕለት ማንንም የሞተ ሰው ስለሌለ በየቤታችሁ አርፋችሁ ስራችሁን ስሩ ብሎ ይለፈፋል። የሮዛ እናት እና አባት የፈሩት አልቀረም። የቀኙ ጎረቤታቸው ሰተት ብሎ ገባ። ሮዛ በኢትዮጵያ አይዶል ፕሮግራም ከ8 ሰዓት ጀምሮ እንደምትዘፈን መስማቱ እንደሱ ያሉ ወዳጆችን የሚያኮራ፣ እንደ ግራ ጎረቤቶቹ ያሉ ጠላቶችን አንገት የሚያስደፋ መሆኑን ከተናገረ በኋላ ለመሆኑ እንዴት ከናንተ ቤት ተለይታ ዘመኛ ሆነች? አይ በአደባባይ ባናውጀው ነው እንጂ ዘመኝነቷስ ከቤተሰብ ነው አሉ የሮዛ አባት። እንዴት? የጥላውን ገሰሰ የኔነሽ የሚለውን ዜማ ሰምተዋል? በ64 ያወጣውን? አዎ። እሺ እና እዚያ ዜማ ውስጥ በማንዶሊኑ ድምፅ አጠገብ ተድበስብሳ የምትሰማ ክራር የለችም? አለች። ይኸውልህ እንግዲህ እሷን ክራር የሚጫወታት ያክስቴ ልጅ ነው። ይገርማል፣ ግርማ እንደማያውቀው። አዎ ቃለ መጠይቅ መስጠት አይወድም አሉ የሮዛ አባት። ብቻ ምን ብዬ ልንገርህ፣ መላው ቤተሰባችን ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው፣ ከማህፀን ወደ ቲያትር ቤት ነው። እኔ ራሴ ሮዛን ከመውለዴ በፊት በሀገር ፍቅር ቲያትር ለ12 ዓመት አገልግያለሁ። በተዋናይነት ነው፣ በዘፋኝነት፣ በዘበኝነት። እንዲህ እያሉ ይጠብቃሉ። ትዝ ይለኛል ሶስተኛ ክፍል ስደርስ ብዙ መምህራን ወደ ሱዳን ስለተሰደዱ በትምህርት ቤታችን ውስጥ ከነበሩት መምህራን ይልቅ ዘበኞች በቁጥር ይበልጡ ነበር። የመምህራን እጥረትን ለመቋቋም አንድ መምህር 2 የትምህርት አይነቶችን እንዲያስተምር የሚያዝ ሕግ ወጣ። በዚህ ሕግ መሰረት የስፖርት መምህራችን የመዝሙር መምህርም እንዲሆኑ ተወሰነ። በመጀመሪያው ክፍለ ጊዜ ያስሮጡናል። በሁለተኛው ክፍለ ጊዜ ደግሞ አጥንት የሚከስከስ የሚለውን መዝሙር ያዘምሩናል። ከጊዜያት በኋላ ግን 2 ክፍለ ጊዜ ማስተማር ስለታከታቸው ስፖርትና መዝሙርን በአንድ ክፍለ ጊዜ ለማጠቃለል ወሰኑ። እናም አጥንት የሚከስከስ የሚለውን መዝሙር እየዘመርን እንድንሮጥ ሀሳብ አቀረቡ። ወደ ቀደመ ነገራችን ስንመለስ የቤቶቨን ካፌን ግቢ እንደለቀቁ ጎዳናው ዳር ቆሜ ሚኒባስ መጠበቅ ጀመርኩ። ድንገት ዞር ስል ግን አንድ ትዕይንት አይንን ያዘው። ግራጁ የተቆረጠ ጠብደን ለማኝ
በቀኝ እጁ ገጀራ ይዞ እየነቀነቀ አረ ስለ ገብርኤል እኔ ተናግሬ ያለው ስለ ገብርኤል በማለት አላፊ አግራሚውን ይለምናል። አላፊ አግራሚውም ገብርኤልን ሳይሆን ገጀራውን ፈርቶ ንጹዋቱን ያድርግልኝ። ድንገት ከየት መጣ ያልተባለ የፌዴራል ፖሊስ አባል ተጠግቶት ገጀራውን ለምን ያስከው ብሎ አፈተተበት። ለማኙ አንገቱን ደፍቶ በግጦሽ መሬት ምክንያት በተከሰተ ግጭት ግራጀን ያጣሁት በዚህ ገጀራ ስለሆነ ለመታሰቢያነት ይዤው ዞራለሁ አለና አረ ስለ ገብርኤል ብሎ ወደ አልፈራጆች ዞረ። ቀጥሎ ምን እንደተከሰተ አላየውም። ከላይ ሲጋልብ የመጣ ሚኒባስ ባጠገቤ ሽው ብሎ አዳፋ የጎርፍ ውሃ ከላይ እስከ ታች አከናንቦኝ ሄደ። ዝቅ ብዬ ባይ አስፋልቱ ላይ የተቋጠረ ጎርፍ የለም። ታዲያ ውሃው ከየት መጣ? ምናልባት የሚኒባሱ ሹፌር በባሊ ደፍቶብኝ ይሆን? ቀኑ ደመናማ በመሆኑ ፀሐይዋ ያለወትሯ በመራቋ አውሮፕላን ጀርባ ላይ ካልተሰጣ በቀር የረጠበው ልብሴ እንደማይደርቅ ገባኝ። ይሁን እንጂ ወዲያው ብልሃት መጣልኝ። ካፌ ገብቼ ትኩስ ነገር ለመውሰድ አስብ። ሆዴ በጣም ከሞቀ ቢያንስ ካናተራዬ ይደርቃል። ገባውና አስተናጋጁን ጠርቼ ጦመኛ ስለሆኑ ሻይና ችብስ እንዲያመጣልኝ ነገርኩት። ያዘዝኩት እስኪመጣልኝ በመስኮት አሻግሬ ወደ ውጭ መመልከት ጀመሩ። ማዶ ካለው አሮጌ አጥር ስር አንድ መጽሐፍ አዟሪ ጎረምሳ ብልቱን በጳውሎስ ኛኞ መጽሐፍ ጋርዶ ሽንቱን ይሸናል። እየሸና ሰው አየኝ አላየ ብሎ ሲገላመጥ ከእኔ ጋር ተገጣጠምንና በእጄ ምልክት ጠራሁት። ሽንቱን ሳይቋጭ ተንደርድሮ ገባ። አንዱን መጽሐፍ እየመዘዝሁ በቢላዲን ላይ መጽሐፍ ጽፈውበት ነው ብዬ ጠየቅኩት። ቢላዲን አይደለም ኦሾ ነው አለኝ አዟሪ እየሳቀ። ኦሾ መጽሐፍ ለናሙና ሁለት አንቀጽ አንብቤ የእግዜርን ሕልውና ስለተጠራጠሩ አስተናጋጁ ችብሱን ትቶ ጥብስ እንዲያመጣልኝ ነገርኩት። ጥብሱ በጣም ጥሩ ነበር። ብዙ ሬስቶራንቶች ውስጥ እንደሚታየው በጥብሱ ውስጥ ጸጉር አላገኘሁም። ጥብሱን ያዘጋጀው ሼፍ መላጣ ሳይሆን አይቀርም። ከካፍቴሪያው ከወጣው በኋላ ሳልፈልግ ራሴን ከአስተናጋጁ ጋር ማነጻጸር ጀመሩ። ልጁ በመልክና በዩኒፎርሙ ጥራት ይበልጠኛል። በተጨማሪም ኮካ በትከሻው ላይ አስቀምጦ መክፈት ይችልበታል። በእርግጥ ኮካን ትከሻ ላይም ክፈተው ጠረጴዛ ላይ ጣዕሙን አይቀይርም። ግን በቃ ተስተናጋጁ ኮካ ጠጥቶ የሰርከስ ትርኢት ይመረቅለታል። ያ አስተናጋጅ በዚህ ረገድ ሊደነቅ ይገባል። በሂሳብ ግን አይደርስብኝም። እኔን ጨምሮ የሶስት ደንበኞችን ሂሳብ ሲሳሳት አይቻለሁ። ይህ ሰው በባቄላ ፍሬ ሲያሰላ ያደገ ሳይሆን አይቀርም ብዬ አሰብኩ። ጓደኛዬ ሙዝ እንደነገረኝ የጥንት ኢትዮጵያውያን በጦርነት የተሞላ ኑሯቸው የሂሳብ እውቀታቸውን ለማዳበር ጊዜ ስላልሰጣቸው መደመርና መቀነስን የሚሰሩት የባቄላ ፍሬን በመጠቀም ነበር። ነገሩ እውነት ከሆነ በኢትዮጵያ ታሪክ ውስጥ የባቄላ ዝምድና ከአተር ጋር ብቻ ሳይሆን ከካልኩሌተር ጋር ጭምር ነው። ወደ ቤት መጣሁ። በግቢ ውስጥ አበባ ሲንከባከቡ የቆዩት አከራዬ ወይዘሮ ይርገዱ በቀን ያለ ወትሮ የግቢ ውስጥ ቢያዩኝ ተገርመው ምን ነው ብለው ጠየቁኝ። ትንሽ አሞኝ ነው አልኳቸው። በልግባና ጋደም ብል መተን እንጠይቀሃለን አሉኝ ከእጃቸው ላይ አቧራቸውን እያራገፉ። ግድ የለም ህመሜ የሚያስተኛ አይነት አይደለም አልኳቸው። ቢሆንም ለመጠየቅ እንዲመቸን ገብተህ ብተኛ ይሻላል። ማምለጫ ስለሌለኝ ገባሁና አልጋዬን አነጠፉ። አከራዮቼ በእኔ ጤንነት አሳበው የቤቱን ጤንነት ለመሰለል ስለሚመጡ እንደ አቅሜ ክፍሉን አሰማመርሁ። ፖፖዬንና ጫማዬን አልጋው ስር ደበቅኳቸው። ከዚያ ሬዲዮኔን አውጥቼ ከክክ ጋር ተሰጥቶ የዋለውን ባትሪዬን አጉርሼ ኤፍኤም ከፈትኩ። በሬዲዮኑ ውስጥ ጋዜጠኛው ባለስልጣኑን ሰሞኑ ስለሚታየው የመብራት እጥረት እየጠየቃቸው ነበር። አዲስ አበባ ሰሞኑን ማታ ማታ በጥቂቱ በርታ በብዙ ጠፍታ ፊልም የተጀመረበት ግዙፍ ሲኒማ ቤት ትመስላለች። አሁን ቅድም የገባሁበት ካፌ ውስጥ ነዋይ ደበበ በኪቦርድ ሳይሆን በጄኔሬተር ድምፅ ታጅቦ ሲዘፍን ነበር።
ጄኔሬተሩ ቴፑን አጅቦ ያለማቋረጥ ስለሚል ድምጻዊው በስቱዲዮ ውስጥ ሳይሆን በሄሊኮፕተር ውስጥ ወሬ የሚዘፍን አስመስሎታል። አሁን እንግዲህ ከሬዲዮው ውስጥ ያለው ጋዜጠኛ በቅርቡ ኃይል ቆጣቢ አምፖሎች ለህብረተሰቡ እንደሚታደሉ ተገልጿል። ይሁን እንጂ የኃይል ቆጣቢ አምፖሎች ለወትሮ ከምንጠቀምባቸው አምፖሎች ጋር ሲነጻጸሩ የብርሃን መጠናቸው አነስተኛ ነው የሚል አስተያየት አለ። እርሶ በዚህ ላይ ምን አስተያየት አለዎት? ሲል ጠየቀ። ወል ኃይል ቆጣቢ አምፖሎች የብርሃን መጠናቸው አነስተኛ መሆኑ የሚያጠያይቅ አይደለም አሉ ባለስልጣኑ። አምፖሎቹ ደብዛዛ ቢሆኑም ገረዳችንን ከሚስታችን ለመለየት የሚያስችል በቂ ብርሃን ይኖራቸዋል። ጋዜጠኛው ቀጠለ። በኃይል ቆጣቢ አምፖሎች መጽሐፍ ማንበብ ይቻላል? ወል አሉ ባለስልጣኑ። የብሬል መጽሐፍ ማንበብ ይቻላል። ይህን ያደረሰኝ ሬዲዮን ነው ወይስ የተቃወሰ ጆሮዬ ነው የሚለውን መመለስ አቅቶኝ ሬዲዮኔን ስዘጋ የቤቴ በር ተከፍቶ ተከራዮቼ ፊትና ኋላ ሆነው ተከታትለው ገቡ። አመሰግናለሁ። የአቴ ህይወትና የአገሪቱ እርምጃ። ወታደራዊ መንግስት ስልጣን ከያዘ በኋላ ሞአ አንበሳ የሚለውን ሀሳብ የሚያስታውሱ ነገሮችን በሙሉ ከሀገሪቱ ማጽዳት ጀመረ። በዚህ መሰረት በየዱሩ የሚገኙ አንበሶችን በሙሉ በታንክ አስረሸናቸው። አንበሶች ሲያልቁ የአንበሳ አውቶቡስ ሰራተኞችን በቁጥጥር ስር መዋል ጀመረ። አያቴ በጊዜው ከማማረር ይልቅ መመራመርን የሚወድ ሰው ነበርና በትራንስፖርት በኩል የተፈጠረውን ክፍተት ሊጠቀምበት አሰበ። ወዲያው ቀልጠፍ ብሎ 400 አህዮችን ከሱዳን አስመጥቶ የአህያ መንጃ ፈቃድ አውጥቶ ስራ ጀመረ። የእርሱ አህዮች በየፌርማታው ላይ የተሰጣቸውን መለያ ቁጥር ለብሰው ይቆሙና መንገደኛ ይጠባበቃሉ። በ24 ቁጥር አውቶቡስ ይሳፈር የነበረ መንገደኛ 24 ቁጥር አህያን ይጠብቅና ይሳፈራል። በአውቶቡስና በአህያ ትራንስፖርት መካከል ያለው ልዩነት አንድ ነው። አህዮች የመገመት እንጂ የመገልበጥ አደጋ ይደርስባቸውም ነበር። በጊዜው በሬዲዮ ይተላለፍ የነበረው የትራፊክ አደጋ ዜና ይህን ይመስላል። ሁለት ሰዎችን አሳፍሮ በሌሊት ይጓዝ የነበረ ንብረትነቱ የአቶ ሰውነቴ የሆነ አህያ ከጅብ መንጋ ጋር የመላተም አደጋ ደርሶበታል። የአደጋ ጊዜ ሰራተኞች ከቦታው ሲደርሱ በሕይወት ያገኟቸው ጅቦችን ብቻ ነበር። ወታደራዊ መንግስት ግን በዚህ አላቆመም። አያቴን ጨምሮ በጃንሆይ ጊዜ ሹማምንት የነበሩ ሰዎችን በሙሉ እየለቀመ ያስር ጀመር። ይሁን እንጂ ለእስረኞች የሚበቃ በቂ ወህኒ ቤት ስላልነበረው እስረኞቹ በፈረቃ የሚታሰሩበትን አሰራር ፈጠረ። የጠዋት ፈረቃ እስረኞች እስከ እኩለ ቀን ይታሰሩና ወህኒ ቤቱን ከሰዓት በኋላ ታሳሪዎች ይልኩላቸዋል። አያቴ እንደ ድል ሆኖ የጠዋት ፈረቃ እስረኛ ስለነበር ጠዋት በስር ላይ እያለ ጠያቂዎች የሚያመጡለትን ምግብ በልቶ ከሰዓት በኋላ ሳህኑን ቤታቸው ድረስ ራሱ እየሄደ ይመልሳል። የጠዋት እስረኛ ከሰዓት በኋላ ሲለቀቅ አይጠፋም ወይ የሚል ጥያቄ ከእናንተ ሊሰነዘር ይችላል። ልክ ነው። የጠዋት ፈረቃ እስረኛ ወደ ቤቱ ሲመለስ የሚጠብቀው ዘበኛ አብሮት ወደ ቤቱ ስለሚሄድ እንጂ ሊጠፋ ይችል ነበር። በአያቴ ላይ የተመደበው ዘበኛ አያቴን እንዲጠብቅ መጥቶ እግረ መንገዱን ሌባ እንዳይዘርፍን ቤታችንን ሲጠብቅ ስለሚያድር ጠቀመን። ትንሽ ቆይቶ ግን ወታደራዊ መንግስት ከሶቪየት ክብረት መንግስት ጋር ተመካክሮ ይህ አይነት ስርዓት ሀገር እንደሚያቆረቁ ስለደረሰበት እስረኞች የማያዳግም ፍርድ እንዲሰጣቸው ወሰነ። አያቴ ለመጀመሪያ ጊዜ የጦር ፍርድ ቤት ሲቆም እኔ ደግሞ አጠገቡ ቆምኩ። ዳኛው ፍርድ ይሰጣሉ ተብሎ ሲጠበቅ መዶሻዬም የጥየው ስለመጣሁ ለመፈለጊያ ጊዜ የሚሆነ የአንድ ወር ጊዜ ይሰጠኝ ብለው ቀጠሮ ሰጡ። በቀጣዩ ቀጠሮ ፍርድ ቤቱ በጃንሆይ ጊዜ ያገለገሉ ሹማምንት የራሳቸውን መቀበሪያ ራሳቸው በዶዘር ቆፍረው ከጨረሱ በኋላ እንዲረሸኑ ሲል በየነ። ይሁን እንጂ የቼኮስሎቫኪያ ሶሻሊስት ሪፐብሊክ መንግስት በጉዳዩ ሽምግልና ገብቶበት ነገሩን ስላለዘበው እስረኞች መቀበሪያቸውን በዶዘር መቆፈራቸው ቀርቶ
በዶማ እንዲቆፍሩ ተበጀነላቸው። አያቴ ፍርዱን እንደሰማ ያደረገው ነገር ቢኖር ንስሐ አባቱን ጠርቶ ከ66 ዓመተ ምህረት ወዲህ የሰራውን ኃጢአት መናዘዝ ነው። ከ66 በፊት የነበረው ኃጢአት ግን በሀገር አስተዳዳሪነቱ የፈጸመው በመሆኑ ከሀገሪቱ ኃጢአት ጋር እንደሚመደብ የታወቀ ነው። እንግዲህ የንስሐ አባትየው የአያቴን ኃጢአት የሚመዘግቡበት ባለመቶ ሉክ ደብተር ገዝተው ለንግግር የቀለለውን አበሳ በፊደል ለንግግር የከበደውን በስዕል መዝግበው ከጨረሱ በኋላ አያቴ ከመረሸኑ ግማሽ ሰዓት አስቀድሞ በመረጠው አቅጣጫ ዞሮ 40 እንዲሰግድ ደነገጉ። አያቴ ግን 40 ከሰገድኩ በጣም ስለሚደክመኝ የመሞቻ አቅም አይኖረኝም፣ እባክዎ ትንሽ አስተያየት አድርገው ይቀንሱልኝ ሲል ተማጸናቸው። ቄሱ ግን ይህንም ደንበኛ ስለሆንክ እንጂ እንደ ኃጢአትህ ቢሆንስ እንደ ሽንኩርት በራስህ እንድትተክል ማድረግ ይቻል ነበር። ለማንኛውም ግን ይከብደኛል የምትል ከሆነ 20ውን ስገድ፣ ቀሪውን 20 የልጅ ልጅ ይሰግድ እንዳል ብሎ አሻሻለ። በመረሸኛው ቀን እስረኞች በዶማቸው መቀበሪያቸውን ይቆፍሩ ጀመር። አንዳንዶቹ በትንሣኤ ቀን መለከት ሲነፋ ቶሎ ለመውጣት እንዲያመቻቸው ጉድጓዳቸውንም ብዛም ሳያዘልቁ ቆፈሩት። ሌሎች ግን የአካባቢው ሰው የገበጣ መጫወቻ ሲቆፍር አጽማቸውን እንዳያገኝባቸው ሰግተው አዝልቀው ቆፈሩ። ያም ሆነ ይህ ሁሉም እንደ የጥልቀቱ በቆፈረው መቃብር አፍ ቆሞ ተረሸነ። አያቴ ተራው ደርሶት መቀበሪያውን በሚቆፍርበት ሰዓት ግን አንድ አስደናቂ ነገር ተከሰተ። ሁለት ክንድ ያህል እንደቆፈረ አንዳች ጠረን ያለው ፈሳሽ ፍልቅ ፍልቅ ቡልቅ ቡልቅ ይል ጀመር። ፈሳሹን ቀርቦ ሲያው ናፍጣ ነው። ገዳይ ወታደሮች ይህን በተመለከቱ ጊዜ ለበላይ ባለስልጣናት አመልክተው አካባቢው በሁለት ብርጌድ ጦር ተከበበ። የሀገራችን መንግስት ወዲያውኑ በአካባቢው ቁፋሮ እንዲያካሄድለት የኩባን መንግስት ተማጸነ። የኩባን መንግስት በበኩሉ ከሚገኘው ናፍጣ ላይ ግማሹን ከወሰድኩ እቆፍራለሁ ብሎ ተዋውሎ ቁፋሮ ተጀመረ። ከብዙ ቁፋሮ በኋላ ግን ከመቶ ዓመታት በላይ ተቀብሮ የኖረ የናፍጣ ጀሪካን ብቻ ተገኘ። ጉዳዩ በምድር ፈልፋዎች ወይም አርኪኦሎጂስቶች ሲጣራ በአጤ ምኒልክ ዘመነ መንግስት ይኖር የነበረ ብላቴና ናፍጣ ግዛ ተብሎ ገዝቶ ሲመለስ እንቅፋት መጥቶት ከመንገድ ስለሞተ ከዚያው ከጀሪካኑ ጋር ተቀብሮ ኖሯል። ነገሩ ይህ መሆኑ ከተረጋገጠ በኋላ የኩባ መንግስት በውሉ መሰረት ግማሽ ጀሪካን ናፍጣ ይገባኛል ብሎ አመለከተ። ወታደራዊ መንግስት ግን ቅርስ የማካፈል ውል የለኝም ብሎ እምቢ አለ። በዚህ ዓለም አቀፋዊ ውዝግብ መሃል አያቴ ስለተረሳ ዶማውን ይዞ ወደ ቤቱ መጣ። የትዬ መናሹ ፔንሲዮን። የትዬ መናሹ ሬስቶራንት እንደ ቀልድ አደገ፣ ትርፋማ ሆነ። ይህን ሲያረጋግጡ ይመናሹ ከጓሯቸው አንድ መኝታ ክፍል ሰሩ። አልጋ ጀምረናል፣ ቢሆንም በመታቀብ ራሳችንን እንጠብቅ የሚል ማስታወቂያ ቤታቸው ዋና በር ላይ ተንጠልጥሎ ታየ። ይህን የተመለከተ አንድ ጋዜጠኛ ይመናሹን ሊያሽሟጥጣቸው ፈልጎ፣ እኔ የምሎት አልጋና መታቀብ አብሮ ይሄዳል ብሎ ጠይቃቸው። ጉሮሯቸውም ወረዱና ጥሩ ጥያቄ ነው አሉ ብሎ ጉሮሯቸውም በታችኛው ጉሮሯቸው ወረዱና ጥሩ ጥያቄ ነው አሉ ደገሙና እና ጥሩ ጥያቄ ነው የሚሉት የተለምዶ መንደርደሪያዎች ሐሳብ እስኪመጣ ድረስ መቆያ መሆናቸውን ጋዜጠኞች ያውቃሉ። እንግዲህ አሉ ይመናሹ ቀጥለው፣ አልጋና መታቀብ አንድ ላይ ሊሄዱም ላይሄዱም ይችላሉ። እንደየሰው የሐሳብ ይለያያል። አልጋ ማከራየት ወሲብ አድርጉ ማለት አይደለም። ሁለት ፍቅረኛሞች አልጋ ላይ ቁጭ ብለው ስለ ትምህርትና ስለ ሀገር እድገት ሊያወሩ ይችላሉ። እውነቴን ነው። እሱ ሱሪውን እሷ ቀሚሷን እስካላወለቀች ድረስ የሚያሳስባቸው ነገር የለም። ቢያወልቁም ያው እስካልተሻሹ እስካልተሳሳሙ ድረስ ብዙም የሚያሰጋቸው ነገር የለም። ለነገሩ ቢሳሳሙም ቢተሻሹም ቢተኙም አንድዬ ከተበቃቸው ምንም አይሆኑም። በነገራችን ላይ የኔን አልጋ ተከራይተው ወሲብ ያደረጉ ሰዎች እንደሌሉ በገብርኤል ስምዬ ነግርሃለሁ።
እንደ ታቀው ይገባሉ እንደ ታቀው ይወጣሉ። ጋዜጠኛው ይህን ይዞ በሄደ በሁለተኛው ቀን አንድ ሰውዬ እቅፍ የሚጠበቅ ወገብ ያላት ኮረዳ ይዞ መጣ። ሰውየው ብዙ ቦታ የተጣፈ ጥቁር ኮት ለብሷል። አዝራር ብቻ የሌለው ቡላ ሸሚዝ፣ ቀበቶ የሌለው ሱሪ፣ ካልሲ የሌለው ጫማ፣ ገንዘብ የሌለው ኪስ፣ ድፍረት የሌለው ልብ አለው። ሰውየው በጣም ቀጭንና አጭር በመሆኑ እግሯ ስር ኩስ ኩስ ሲል የልጅቷ የቀጠርት ላይ ይመስላል። የእሷን ውፍረት ብናገረው እንኳን ጋዜጣ ኢንሳይክሎፒዲያ አይበቃኝም። ይምናሹ ሁለቱን አተኩሮ እየተመለከቷቸው በልባቸው ሥራዎቻቸውን ገመቱ። እሷ የልኳንዳ ቤት ሠራተኛ፣ እሱ ደም ለጋሽ ይመስሉኛል ብለው ሲያስቡ ሰውየው ቀረባቸው። አልጋለ አለ። ስንት ነው? እንደናንተ ቆይታ ነው አሉ ይመናሹ። እኛ እንኳን ከሰዓቱ እዚህ ለመዋል ነው የፈለግ ነው አለች ልጅቷ። 10 ብር ከ50 ይሁን ብላ ልጅቱ ወደ ቦርሷ ስትንደረደር፣ ስራስ ትፈልጋላችሁ አለ ይመናሹ። ይኖር ደስ ይለናል አለ ሰውዬው እየተቀለሰለሰ። 2 ብር ያስጨምራል ለትራሱ? አዎ። እሺ እንግዲህ ምን ይደረጋል? አንሶላና ብርድ ልብስ ሲያስፈልግ ይሆን? ምን ማለት ሆኖ ቱክ አለ ሰውዬው። አልጋ ላይ አከራዩን መስሎ እረጋ በል ልጄ አሊኝ። አልጋ እናከራያለንና አልጋ ባንሶላ በብርድ ልብስ እናከራያለን ይለያያሉ። አልጋ ብቻውን 10 ብር ከ50 ነው። ትራስና አንሶላ ብርድ ልብስ ሲጨመርበት ደግሞ 14 ይደርሳል። እንዴት ሆኖ? ክትፎ ብሎ ስፔሻል ክትፎ እንደሚባለው ነው ልጄ። ሰውየውና ልጅቱ ከፍለው ሊሄዱ ሲሉ ቆይ አሉ ይመናሹ። ደግሞ ምን ቀረ? መብራት ታበራላችሁ አይደል? ብናበራስ? 50 ሳንቲም ያስጨምራል። ግድ የለም መብራት አንፈልግም። ያለ መብራትማ አይሆንም። እንዴት? መብራት ስታጠፉ አይጦች ያስቸግሯቸዋል። አይጦች አሉ አለች ልጅቱ። ሰላማዊ ናቸው፣ መብራት ሲጠፋ ግን አይወዱም። ሁለቱ ጥንዶች ያን ከፍለው ወደ አልጋው ቤት ሊጣደፉ ሲሉ ቆይ ቆይ አሉ ይመናሹ። ደግሞ ምን ቀረ? ስማችሁን አልነገራችሁኝም። ደመላሽ ይባላል። ደምለጋሽ ነው። ደመላሽ ደመላሽ ደመላሽ። የትምህርት ደረጃ ያስፈልጋል እንዴ? ያስፈልጋል እንጂ። 4 መታወቂያ የለኝ። እሺ ሰፈር የት ነው? ካዛንችስ። ያንችስ? ልጅቱ በተራዋ የራሷን ተናገረች። ከዚያ ይመናሹ እዚህ ቁጭ ብላችሁ ትንሽ ጠብቁ አሉና ወንበር ጠቆሟቸው። አሁን ደግሞ ምን እስኪሆን የምንቆየው አለ ሰውየው ደግሞ ፈልቶ። አንሶላ ውስጥ ይደርግ ጠዋት ነው። የትዬ ይመናሹ ሬስቶራንት። ይህ የሬስቶራንት ዳሰሳ ትዬ ይመናሹን ለማስደሰት ወይም ለማበሳጨት የተጻፈ አይደለም። እኛ ሰፈር ቱሪስቶች ሳት ብሏቸው ብቅ ቢሉ ወይም እህል ውሃ ቢያምራቸው በምን አኳኋን ይስተናገዱ እንደሚችሉ ለማሳሰብ የቀረበ ነው። እትዬ ይመናሹ የግቢ አጥር ላይ ምግብ በአዲስ መልክ ጀምረናል የሚል ጽሑፍ ይታያል። ጽሑፉ የተለጠፈው ጃንሆይ የታሳሱን ግርግር ባበረዱ በሦስተኛው ቀን መሆኑን በሕይወት ያሉ የአገር ሽማግሌዎች ይናገራሉ። እትዬ ይመናሹ ይህንን ማስታወቂያ በተመለከተ አውርተው አይጠግቡም። ደስ ይለኛል ይህንን ጽሑፍ የጻፈልኝ ከቤታችን ዝቅ ብሎ ይኖር የነበረ አንድ አይና ሳሪ ነው ይላሉ በትልቅ ጭልፋ ሽሮ እያወጡ። እንግዲህ ሳሪ ግማሽ ቀን ሙሉ ቀለም ሲቀባ ውሎ አንድ ቃል ብቻ ይጽፍና ምሳውም ትሪ ሙሉ ቅቅል ዝቆ ይሄዳል። በማግስቱ አመሻሽ ላይ ተመልሶ መጥቶ አንድ ቃል ይጨምርና ራቱን ወፍራም ምንቸታ ብሽ ከናይቡ ጠርጎ ቦርጩን እየዳበሰ ይሄዳል።
እንደገና በማግስቱ ይመለስና ሌላ ጎረድ ጎረድ በዋዜ ትርከም አርጎ አንድ ቃል ጽፎ ልቅ ይላል። እንግዲህም ሁሉ የሚበላው በነፃ ነው። በነፃ ታዲያም ሁሉ በልቶ የጻፈው ምግብ በአዲስ መልክ የሚለውን ብቻ ነው። መሶብን ሳይራግፈው አንድ ልበለው ብዬ በቃ አልሁት። ከዚያም የቀረውን ጽሑፍ መሰረተ ትምህርት ምሪ እኔ ራሴ ጨረስኩት። ቀለም ተይታ መጣች አትለኝም? በቀይ ወጥ ጻፍሁት። አሁን በቀይ ወጥ የተጻፈ ይመስላል? ይመስላል ወይ? ተመጋቢ ነህ እንበል። ዋናውን በር አልፈ ወደ ውስጥ ገባለህ። ከፊት ለፊት ባለው ስንጥቅ ግድግዳ ላይ ጥቅስ ቢት የተጽፎታ ያለ እንዲህ ይላል። ልጄ ሆይ ይጠቅማልና እህልም ብላ ገዝተህ ብላ። ትን እንዳይልህ እህል እያላመጥህ ባታወራ ጥሩ ነው። የለም ማውራት አለብኝ ካልከ ግን ስለ ምግብ ጣት አስቆርጣሚነት ብቻ አውራ። ልጄ ሆይ እንዳንቅህ እንጥልህም እንዳይጨፈለቅ ጉርሻህን መጥነህ ትጎርስ ዘንድ እለምንሃለሁ። የቀረበልህ እህል በረከት እንዲኖረው አውሎ ንፋስ የመታው ጭድ እንዳይመስል ከፈለክ የእጅህን አሰነዛዘር በልክ አድርገው። መጽሐፈ ሲራክ ቁጥር 50። ከዚህ ጥቅስ ፈንጠር ብሎ ከመብላት በፊት ይህን ያንብቡ የሚል ማስታወቂያ ቢጤ ተጽፎ ታያለህ። እንዲህ ይላል። ይህ ምግብ ቤት የታሳስ ግርግር ሰሞን ጃንሆይ በሌሉበት ተመርቆ ተከፈተ። ምግብ ቤቱ ሲቋቋም በሁለት መለሰኛ ሰታቲዎችና በአንድ ተማማጭ ልፋ ቢሆንም እድገቱን በማፋጠን በአሁኑ ጊዜ እግዚአብሔር ይመስገን 4 መቀቀያ ቶፋዎች፣ 12 ማማሲያዎችና 3 መክተፊያዎችን ይዞ በመንቀሳቀስ ላይ ይገኛል። ከዚህ በላይ በልምድና በእድሜ የበሰሉ 2 ወጥ ቤቶችም አሉት። እነሱም እትዬ የመናሹና የልጅ ልጃቸው ወርቅነሽ መሆናቸውን ስንገልጽ ኩራት ይሰማናል። በቅርቡ በልተው ለሚጠጡ ደንበኞች የውሃ ሽንት አገልግሎት እንደምንሰጥ ይፋ አድርገናል። ጉድጓድ ጉፋሮን ካሁኑ ተጀምሯል የሚል ማስታወቂያ አለ። ይህንን ካነበብህ በኋላ ታጨበጭባለህ። የትዬ የመናሹ የልጅ ልጅ ወርቅነሽ እርጥብ መዳፏን በቀሚሷ ጠርዝ እያደረቀች ምን ልታዘዝ ትልሃለች። ምን ምን አላችሁ ትላታለህ። በየአይነቱ። ሌላስ? ቃሪያና ጎመን የሌለው በየአይነቱ። ሌላ የለም? እሱማ ቀይ ወጥም አለ። ቀይ ወጡን አምጪልኝ። ማምጣትስ አመጣልሃለሁ። ግን ምን? የትናንት ወዲያ ነው። የትናንት ወዲያ? ለነገሩ አሞቀዋለሁ፣ በርበሬም እጨምርበታለሁ። በየን ይህት በየአይነቱ አምጪልኝ። ሂሳብ ቅድሚያ ነው። ስንት ነው? ብርተስሙኒ ትከፍልና በየአይነቱ ይመጣላል። እየበላ እያለ ከድመት ከፍ ከነብር ዝቅ የሚል ድመት ከጓዳ እየሮጠ መጥቶ እግር ስር ገብቶ እሪ ይላል። አቧራ የጎረሰ ጫማህን አንስተ ሆዱ ላይ ትረግጠው ውስጥ ካታ እትዬ መናሹ ተጓዳ ብቅ ብለው አንድ ጉርሻ አጣለትማ ሰሞኑን አይጦች ሱባኤ ገብቷል መሰል ይላሉ። አንተ ከእንጀራው ቆርሰ ለድመት ውስጥ ተረውርለት በአየር ላይ ቀልቦ ይሰለቅተውና እንደገና ሚያው ይላል። ድገመው ታልደገምሁ አይሄድልህም ይላሉ እትዬ መናሹ። እንደበላም እያለ አንድ ጠብልን ለማኝ በሩን ሞልቶ እምዬ ራበኝ ብሎ ይጮኋል። እትዬ መናሹም ከንፈራቸውን እየመጠጡ አፈር ልብላ፣ መሶቤ ሲራቆት ትመጣለህ ብለው ወደ አንተ ይዞሩና እዚህ ትንሽ ቆርሰ ስጠው ያጸድቅሃል ይሏል። በልተ ጨርሰ እጅን የምጠርግበት ሶፍት ቢጤ ፍለጋ ስትገላመጥ ካዩህ እትዬ መናሹ ወደ ልጆቻቸው መጮኋቸው አይቀርም። አንቺ ወርቅነሽ የስቲ አሮጌ ሻሽን አምጪለት ይሏል። መጸዳጃ ቤት አለ ብትላቸው የለም አይሉህም። በሹላ ገጫቸው ወደ በሩ እየጠቆሙህ እንዲህ ይሏል። 50 ሜትር ያክል በእግርህ ቆም ብለህ ሂድ። ከዚያ አውቶቡስ ያዝና አንድ ፌርማታ ያክል ሂድ። ከዚያ ትወርድና በግራ በኩል ያለውን አስፋልት ይዘህ ተራመድ። የአንድ የሰላሳ ደቂቃ መንገድ ያስኬድ ነው። የወደቀ የስልክ እንጨት ከፊት ለፊት ታያለህ። የስልክ እንጨቱ ላይ ቁጭ ብለው ሎተሪ የሚሸጡ ሽማግሌ ታገኛለህ። ከዚያ አካባቢ ይህ
የአዲስ ላይፍ ኢንተርኔት ሬዲዮ ነው። በመቀጠል ማርቲ ተሰኘውን የቦቀቱ ሲዩም ድርሰት ጋር ቆይታ እንድታደርጉ እንጋብዛችሁ። ማርት ድክትክ ያለ ጭጋግ ወከበለሽ ሰማይ ወርዶ ወርዶ የማይበቃው ካፊያ መንደራችን ተቆጣጥሮታል። ወዲም ያባባ ምሽት ነበር። ከሱቄ ፊት ለፊት ያሮጌ ብርድ ልብስ ቁራጭ መሰለ ውሻ በቃለና ሽቅ ባንጋጦ ማላዘን ጀመረ። አው ይው መላከ ሞት ወደ መንደራችን ገብቷል ማለት ነው። ለዚህ አባባል የምስክር የምትሆነኝ የብዙ ጥበቦች ባለቤት የነበረችው አያቴ ማሆይ ጽዮን ሞገሳ ናት። ፈጣሪ ለውሾች የመላከ ሞትን ዳና የሚለዩበት ደመ ነፍስ ሰጥቷቸዋል። ሰው ሊሞት ሲል አሸቅበው ያዩ ያላዝናሉ ብላኛለች። በመንደራችን የታመሙ ሰዎች ብዙ ናቸው። ጤነኞችን መቁጠር ይቀላል። ያም ሆኖ የጸናባቸውንና ከፍተኛ የመሞት እድል ያላቸውን መንደርተኞች ማስታወስ ነበረብኝ። በመጀመሪያ የንኩ መምህር የጋሽ ተክሌ ጎረቤት አትጠገብ ታወሰችኝ። ለብዙ ጊዜ የተዘግቶ የከረመ ማድቤት ከፍታ ስትገባ ነው መጋኛ አጣሞ የጣላት ይላሉ ጠያቂዎች። ስለ ደህንነቷ በጠየቅ ቁጥር በጎ መልስ የሚሰጠኝ የለም። እንደ ገዘራ ታጥፎ የሚሄዱ አረጊቶች ሳይቀሩ አይ የምትተርፍም አይደለች ብለው ያማረቱባታል። መላከ ሞት የሚወረውረው ድንጋይ አትጠገብን ቢስት የሚያርፈው አስታጥቄ መንገሻ ላይ ነው። አስታጥቄ የሰፈሩን ያቀና ወዛደር ሲሆን ከሚነዳቸው ወደ ለሃጆች አንዱ የኋሊት ረግጦት አልጋ ላይ ውሏል። ሞት እኒን ሁለቱን ችላ ካለ ማሆይ የሾርቅን አይለቃቸውም። በእርግጥ ዘመንን ሰፍሮ ካከፋፈለው ካንድዬ በቀር የማሆይን እድሜ ልክ የሚያውቀው የለም። በድዳቸው እንደሚበሉ መደብ ላይ እንደሚሸኑ ስለማውቅ በበኩሌ ከ98 ዝቅ የሚሉ አይመስለኝም። ለአዳም ልጆች እድሜ ለታደለበት ቀን ከማቱ ሳላለጥቀው የተሰለፉ ማሆይ የሾርቅ ናቸው ተብሎ በጉብላሊቶች ሲቀልድም ሰምቻለሁ። ሞት እሳቸውን ተጠይፎ ከሄደስ አናጢው ደመላሽ ቀኑ ደርሷል ማለት ነው። ደመላሽ የድመት ነፍስ ይዞ የተፈጠረ ይመስል ሁለት ጊዜ ከጣራ ወድቆ አንድ ጊዜ ከጓደኛው ባመለጠ መዶሻ ተፈንክቶ ተርፏል። ሰሞኑን ግን ሰውነቱ ለይቶለታል። የአህያ ኪንታሮት፣ ጉበት የሚጥል በሽታ እንዲሁም ብጫ ወባ እየተፈራረቁ ካልጋው ጋር ሰፍተውታል። ሞት ለሱ ግልግል ነው የማይል የለም። ጠጉራም ውሻ ተመልሶ ማላዘን ጀመረ። መበርገግ ጀመረ። ውሻው ወደ ሱቄ መቅረቡ ምን ማለት ነው? ይሄ ሟርተኛ ለምን አይተውኝም? በመንደሩ ውስጥ ያለ ብቸኛ ሱቅ ባለቤት ነኝ። ያለ ሸቀጦቼ የቅርብ ወዳጅም ሆነ ዘመድ የለኝም። ገበያ ግን ሞልቷል። እስከ ምሽቱ 4 ሰዓት ነግዳለሁ። 4 ሰዓት ላይ ሱቄ ይዘጋል። ዛሬ ግን ሱቄን በጊዜ ዘጋሁት። ፍራሽንም ዘርግቼ ጋደም ብዬ ብዙ አልቆየው። የሱቄ መስኮት ሲንኳኳ ሰማሁ። ደመቀ! የጋሽ ተክሌ ድምፅ ነው። ንክ ነው እየተባለ የሚታማ የሶስተኛ ክፍል ሂሳብ መምህር ነው። ንክ የሆነበት ምክንያት በየሰው አፍ ይለያያል። የቁጥር ትምህርት አለመጠን በማጥናቱ አንጎሉን ተጥቅም ውጭ አደረገበት የሚሉ አሉ። በልጅነቱ አብዝቶ የጠጣው አብሾ ማሰላሰያውን አፈለሰበት የሚሉም አሉ። የሚወዳት ምሽቱንና ሴት ልጁን በመኪና አደጋ በአንድ ቀን ከተነጠቀ በኋላ ነካ ያደርገው ጀመር የሚል መላምትም ሰምቻለሁ። በበኩሌ በዚህ ጉዳይ ላይ የተረጋገጠ ማስረጃ የለኝም። የማውቀው ነገር ቢኖር ጋሽ ተክሌ ያለ ቅጥም ቧ እንደሚወድ፣ ብቻውን ማውራት መተከዝ እንደሚያበዛ፣ ከቆዳው ጋር አብሮት የተፈጠረ ይመስል ተቀይሮ የማያውቅ ቡናማ ጃኬት እንዳለው ነው። አረ ደመቀ! በጭጭታ የገፋሁበት ተምተም ተምተም ዝም። ደመቀ! የጋሽ ተክሌ ጥሪ ሌላ መዳፍ መስኮቴን ይጠበጥብ ጀመር። ደመቀ! የሌላ ሰው ጥሪ ዝም። መብራቱን ድርግሜ ቡሉኬ ውስጥ ተሸሸኩ። ያለ እንቅልፍ ሌሊቱን አሳለፍኩት። በማግስቱ የሳሳ ጭጋግና ደብዛዛ የፀሐይ ብርሃን መንደራችን ተቆጣጥረውታል። ቀኛው ላይ በየመስኮቴን ከፈቱ። ንኩ መምህር ጋሽ ተክሌ ሲጋራ ገዝቶ ሱቄን ተገድፎ ቆመ። የጥሩምባ ድምፅ ተሰማ። ልፈፋ ተከተለ። የጋሽ ካሳይ ልጅ ትናንት ማታ በድንገት ስላረፈ ቀብር ትደርሱ ዘንድ በረገግኩ። ማን ነው ጋሽ ካሳይ? ካሳይማ ወደዚህ መንደር በቅርቡ የመጣ ቀለም ቀቢ ነው አለኝ ጋሽ ተክሌ በእኔ ያለው ጭስ እያጠነኝ። ልጁ ምን ነካበት?
ትርፍ አንጀት ነው አጣርፎ የገደለው። ሐኪም ደርሶለት ቢሆን ኖሮ ቀዱ ያድነው ነበር፣ ግን አልሆነም። ለምን? ሐኪሞችን ለመጥራት ስልክ ያስፈልግ ነበር። አንተ ዘንድ ቢመጣ ያለ ወትሮ ሱቅህን ጠርቅመተኛ። ሞከረ አልሆነም። ልጁም ያለ ረዳት ፍግም ብሎ ቀረ። አንገቴን ደፋሁ። ስሬት አልባ ኃጢአት የሠራው መሰለኝ። በቀለም ቀቢው ሰውዬ ልጅ ሞት እጄ እንዳለበት ተሰማኝ። ራሴን ወቀሱ። አንተ ይህ እንዴት ልታውቅ ቻልክ? አንተ ዘንድ መጥቼ ነበር። ሲጋራ ፈልገህ? የአይጥ መርዝ። በዚያ ሰዓት? አሁን ራሴን ልገል ፈልጌ ነበር። ብቻዬን ቁጭ ብዬ ወሰን የለሽ ተስፋ የመቁረጥ ስሜት ተሰማኝ። ሚስቴንና ልጆቼ የሞቱት ልክ የዛሬ ዓመት በትናንትናው ዕለት ነበር። ተከተላቸው የሚል ስሜት መጣብኝ። በቀላሉ የሚሞትበትን መንገድ ስፈልግ የአይጥ መርዝ ሆኖ አገኘሁት። ግን ምን ያደርጋል? ወደ ሱቅ ብመጣ በርን ዘግተሃል። ብጣራ ጭጭ አልክ። ያን ጊዜ ነው ድለቢሱ ቀለም ቀቤ የመጣው። የሰውየው ንግግር የማይፈታ እንቆቅልሽ ሆነብኝ። አሁን ዛሬ ግን ትናንትና ባደረግኩት ሙከራ ራሴን ወቀሱ። ሌላ የመኖር ፍላጎት አደረብኝ። ምናልባት ያለ ወትሮ የሱቅን መስኮት ያዘጋህ ፈጣሪ እንድኖር ፈልጎ ይሆን? ጋሽ ተክሌ ወደ ጭሱ፣ እኔ ወደ አንክሮ ተሰደድ። ላገባ ነው። ለሁለተኛ ጊዜ ላገባ ነው። እመኑኝ ትዳር ጣፋጭ ነው። አለበለዚያ እንደ ጠጅ በላይ በላዩ አልደጋግመውም ነበር። በጋብቻ ውስጥ ብቸኛው ተጠቃሚ የሰርግ ዕቃ የሚያከራየው ሰውዬ ነው ይል ነበር አባቴ። ያም ሆኖ ላገባ ነው። ትዝ ይለኛል ከመጀመሪያ ሚስቴ ጋር የተጋባለት ንስሐ አባቴ ከዚህ በኋላ በጋብቻ አንድ ሰው ሆናችኋል ብለውን ነበር። በማግስቱ ግን እኔና ሚስቴ ታክሲ ስንሳፈር የሁለት ሰው ሂሳብ መክፈል አልቀረልንም። ከመጀመሪያ ሚስት ጋር እንዴት ተለያየህ የሚል ጥያቄ ተነስቷል። ጥሩ ጥያቄ ነው። አንድ ቀን እኔና ሚስቴ ቢሮ ውለን ወደ ቤታችን እየተመለስን ነው። የሆነ ቦታ ስንደርስ እጅግ ግዙፍ ጡቶች ያስቀደመች ኮረዳ ከፊት ለፊታችን ትመጣለች። የሚገርመው ነገር ጡቶቿ ግድም ቲሸርቷ ላይ ኢትዮጵያ የሚለው የእናት ሀገራችን ስም በጉልህ ታትሞ ይታይ ነበር። መቼም በትዳር ውስጥ ሆኖ የሌላ ሴት ጡት መመልከት ነውር እንደሆነ አውቃለሁ። ግን በትዳር ውስጥ ሆኖ የእናት ሀገራችንን ስም ከቲሸርት ላይ ማንበብ የተከለከለ አይመስለኝም። እና ብሔራዊ ስሜት አነ ሁሉ ላይ ነው መሰል ለሰላሳ ደቂቃ ያክል ፈዝዤ ወደ ኮረዳዋ ደረት ስመለከት ድንገት በአካባቢው የጥፊ ድምፅ አስተጋባ። የጥፊው ድምፅ በእኔ ፊትና በባለቤት የመዳፍ አማካኝነት የተፈጠረ መሆኑን ያወቅኩት ማላመጫ አካባቢ ህመም ሲሰማኝ ነው። ምን ነው? ምን አደረግኩሽ? አልኳት ሚስቴ ነው። ያደረግከውን አንተ ታውቃለህ አለችኝና ትታኝ ሄደች። 10 ቀን ተቀየምኳት። በተቀየምኳት በአስረኛው ቀን ግን ክረምቱ ስለገባ ብርዱ ቅያሜን ስላስረሳኝ ታረኳት። ሌላ ጊዜ ከቢሮ ስንመለስ የመንደራችን ጎረምሶች መንገድ ዳር ጠብቀው እኔን ያንጠለጠለችውን ጃንጥላ ያክል እንኳን ሳይቆጥሩኝ ይለክፏት ጀመር። ሰማህ አይደል ሲለክፉኝ? ትለኛለች ባጠገባቸው ስናልፍ። ዝም በያቸው ወመኔ ሁላ አልሁኝ እንዳይሰሙኝ ድምፄን ዝቅ አድርጌ። ቀልጠፍ ብዬም የጎረምሶችን ለከፋ ለማድበስበስ ይገርምሻል በህንድ አገር ብዬ ስጀምር አሁንስ ያሉትን እየሰማ ነው ብላ አቋረጠች። አሁን ለትዳራችን ስትል የጎረምሶችን ለከፋ ሰምታ እንዳልሰማች ብታልፍ ምን ነበረበት? እሷ እንኳን ይህን ማድረግ ካቃታት እኔ ሰምቼ እንዳልሰማው እንዳልፍ ብትፈቅድልኝ ምን ነበረበት? በሴት የሚመጣጠብ እጅግ አስቸጋሪ ነው። በሴት የሚመጣጠብን በኮንዶም እንኳን መከላከል አይቻልም። ሳይኮሎጂስቶች ትዳር የሚጸናባቸውን መንገዶች ሲዘረዝሩ
ሚስትን ከመንደር ጎረምሶች ለከፋ ማስጣል የሚቻልበትን መላ አይጠቅሱ። የዛን ቀን ወደ ቤት ስገባ አስጠቃኝ አስጠቃኝ አለች። ጠጋ ብዬ በድምምጥ ተይ እንጂ የኔ እናት ብዬ ጀመር። ተይ እንጂ የኔ እናት፣ እነዚያ ጎረምሶች ቢጎዱኝ ሆስፒታል፣ ብጎዳቸው ፖሊስ ጣቢያ መመላለሱ ያንቺ ነው። አይዞሽ፣ ጸባያቸው እስኪቀየር እንታገስ። እነሱ ጸባያቸውን ካልቀየሩ ችግር የለም፣ እኛ ሰፈር እንቀየራለን አልኳት። በማግስቱ ፈታች። ያም ሆኖ አሁን ለሁለተኛ ጊዜ ላገባ ነው። ምክንያቱም ሜላትን ወዳታለሁ። ለሚወዱት ሰው ደግሞ መውጣት፣ መውረድ፣ መታመም፣ መሞት ብቻ አይደለም፣ እስከ ጋብቻ ቢደርሱ አይቆጭም። ከሜላት ጋር የምንጋባበት ሌላው ምክንያት ከጋብቻ በፊት አናደርግም ስላለች ነው። ሰሞኑን እኔና ሜላት ጥር ምጥን ያለ ሰርግ ልናሰናዳ አስበናል። የሚጠሩ ሰዎች ዝርዝር፣ የእሱ አባትና እናት፣ የእኔ ንስሐ አባት፣ የእኔ ሚዜ የሚሆን የልብ ጓደኛ፣ የእሷ ሚዜ የምትሆን የሴት ጓደኛ፣ ዘበኛችን፣ አለቀ፣ በቂ ነው። የሰርጉ መርሃ ግብር የሚከተለውን ይመስላል። ሰርጉ በንስሐ አባቴ ጸሎት ይከፈታል። ቀጥሎ የሜላት አባት ስለ ሜላት አስተዳደግ የአስር ደቂቃ ንግግር ያደርጋሉ። የቀረ ነገር ካለ እናቷ በአባትየው የአስር ደቂቃ ንግግር ላይ የአርባ ደቂቃ ሀሳብ ይጨምራሉ። ቀጥሎ ዘበኛችን ስለ እኔ ጸባይ ይናገራሉ። የቀረ ነገር ካለ የልብ ጓደኛዬ በዘበኛችን ሀሳብ ላይ ይጨምራል። የምሳ ግብዣ። ቀጥሎ ከጋብቻ በፊት የተጣለው እገዳ ይነሳና የሥነ ሥርዓቱ ፍጻሜ ይሆናል። ለሜላት ይህንን ሳሳያት በጣም አሪፍ ነው ግን ዘፋኝ ያስፈልጋል አለች። ወደ አንድ የታወቀ የሰርግ ዘፋኝ ሄድን። ዘፋኙ መቼም ለእናንተ ስለሆነ 10,000 ብር ብቻ ዘፍንላችኋለሁ አለ። 10,000 ብር? 10,000 ብር ለሰርጉ ቀን ብቻ ነው ወይስ ከተጋባን በኋላ ቤታችን እየመጣ ትዘፍንልናል? አልተስማማውም። ሜላት ዘፋኙን አስመስሎ የሚዘፍን ሰው በርካሽ እንድትፈልግ፣ አስመስሎ የሚዘፍን ካልተገኘ እንኳን አስመስሎ መድረክ ላይ የሚቆም ሰው እንድትፈልግ ነገርኳል። በልህ ዘበኛችንን ማዘፈን ፈልጌ ነበር። በነገራችን ላይ ዘበኛችን ድምፅ እንደሚሞክሩ እስከ ቅርብ ጊዜ ድረስ አላውቅም ነበር። ባለፈው ከውጭ የተላከልኝ ጅንስ ሱሪ ሌሊት ከተሰጣበት ገመድ ላይ ተሰርቆ አደረ። ተኝተው ነበር ብዬ ስጠይቃቸው መተኛት እንኳን አልተኛውም ግን የበርሜሉ እንቂጥ እየደበደብኩ እንዲችው ስዘፍን ስላደርሁ ሌባ ጥሩን ሰብሮ ሲገባ እንኳን አልሰማውም አሉ። ገረመኝ። የታደለ ሌባ በሳውንድ ትራክ ታጅቦ ይሰርቃል። ከዚህ በፊት ብዙ ሰው በተገኘበት ዘፍኖ ያውቃሉ? አዎ። የት? ጃን ሜዳ የጥምቀት ዕለት። ማለቴ በመሳሪያ ታጅበው ዘፍነው ሲያውቃሉ? አዎ። አገር ቤት ሳለሁ ታናሽ ወንድሜ አጭር ምንሽር ይዞ ያጅበኝ ነበር። የሰርግ ይዘፍናሉ? አዎ። እስቲ በሉልኝ። ሽቦ አልወጋው ሽቦ ሽቦ አልወጋው ሽቦ። እሱማ የገጠር ነው። የከተማ ላድርገው ከቻሉ። ሽቦ የስልክ ሽቦ በኋላ ሳጣራ ሰውየው ከአመት በፊት ከሀገር ቤት የመጡት ዘፈን ለመስራት ኖሯል። ዜማና ግጥም የሚሰሩ ሰዎች ሌሊት ሌሊት እየቀጠሩ ያለማምዷቸው ነበር። በኋላ ከዘፈኑ ይልቅ ሌሊት መንቃቱ የበለጠ ስለተሳካላቸው ዘበኛው ዘፋኝ የማናመጣ ከሆነ ሌላ አማራጭ አለ። ጥቂት የጎረቤት ልጆች ምሳ እንጋብዛቸውና ይዝፈኑልን አለች ሜላት። እውነት ለመናገር ከጎረቤት ልጆች ለታዋቂው ዘፋኝ 10,000 ብር መክፈል ይሻለኝ ነበር። የጎረቤት ልጆች ምን ይዘፍናሉ መሰላችሁ? የዛሬ አመት የማሙሽ ልደት ባበላሁ ባጠጣሁ በዜማ የመወልድበትን አመት ወስነው ሊነግሩኝ ይፈልጋሉ። በነገራችን ላይ ቤተሰብ መምሪያ የህዝብ ቁጥር መቀነስ ከፈለገ የሰርግ ዘፈኖችን የሚቆጣጠር ክኒን ማምረት አለበት። የክርስትና እንመጣለን ገና። አሁን የዘፈን ነው ማስጠንቀቂያ ነው እንጂ። ለማንኛውም ሜላትን ማስደሰት ስለነበረብኝ ይሻል። በተረፈ ጥቂት አጃቢ መኪኖች ከተገኙ በቂ ነው።
መኪና ምን ያደርጋል? ያስፈልጋል ብያለሁ፣ ያስፈልጋል። ጥሩ ካልሽ እሺ። ለነገሩ እኔ መኪና መከራየት አቅቶኝ አይደለም፣ ግን የሰርጋችን ቀን የናይጄሪያ ፕሬዚዳንት ስለሚመጡ መንገድ ይዘጋል ብዬ ነው። ልላት ካሰብኩ በኋላ የናይጄሪያን ፕሬዚዳንት ጋብዝልኝ እንዳትለኝ ስለፈራሁ ተውኩት። ቀጥዬ የሰርግ መጥሪያ ካርድ ለመበተን ተንቀሳቀሱ። መጀመሪያ የሄድኩት ንስሐ አባቴ ቤት ነው። ንስሐ አባቴ በቴሌቪዥናቸው የእንግሊዝ ፕሪሚየር ሊግን ውድድር እየተመለከቱ ነበር። ስገባ አይናቸውን ከቴሌቪዥኑ ሳይነቅሉ ወደ ወንበሩ እያመለከቱኝ፣ እሺ ዛሬም ዝሙት ነው አሉ። በነገራችን ላይ ንስሐ አባቴ ኳስ በጣም ይወዳሉ። የገና ጦም ሲገባ ሱባኤ የገቡና ሊተውት ፈለጉ። የስቴዲየም ሀሳብ ግን እንደ ፈታይ ጋኔን ተከተላቸው። ለምሳሌ አቡነ ተክሌ በአንድ እግራቸው ቆመው መጸለያቸውን ሲያነቡ እግር የሚለው ቦታ ላይ ሲደርሱ እግር ኳስ ታሰባቸው። ወዲያው ሀሳባቸውን ለማባረር ስለ መላእክት ተፈጥሮ ሲያሰላስሉ የመላእክት ክንፍ በክንፍ በኩል ያለውን የተጫዋቾች አስተላለፍ አስታወሳቸው። በየወንጌሉ ላይ ክርስቲያኖች የሚለውን ቃል ባገኙ ቁጥር ክርስቲያኖ ሮናልዲኖ ድቅን የለባቸው ነበር። አይ ዛሬ ለሌላ ጉዳይ ነው የፈለግኩት ብዬ ጀምሬ የሰርጉን ሁኔታ ነገርኳቸው። እመጣለሁ፣ ለነገሩ በጣም አሞኛል፣ ግን የወንድሜ ልጅ ተመስገን ደግፎኝም ቢሆን እመጣለሁ አሉ። ልብ አድርጉ፣ የወንድማቸው ልጅ በድጋፍ ስም ይዘውብኝ ሊመጡ ነው። አይ ተደግፈው ከሚመጡስ ቢቀሩ ይሻላል፣ ከጤናው አይበልጥም አልኳቸው። አትቀየመኝም? አረ በፍጹም። በልቤ መርሃ ግብሩን አስተካከልሁ። የአንድ ሰው ወጪ ቀነሰ ማለት ነው። እኔ ካልመጣው እንግዲህ ቀጠሉ የንስሐ አባቴ፣ እኔ ካልመጣው እንግዲህ ሰራተኛ የሽን እልካታለሁ። ከመጠጡም ከምግቡም ይዛልኝ ትመጣለች። ባይሆን ከመሸ ሰው እንዳይተናኮላት ከሰፈር ልጆች ጥቂቶችን አብሬ እልካችኋለሁ። እሰይ የእሽ ሳያንስ የሰፈር ልጆች። አሁን ሁሉ ነገር ገባኝ። ለካ በሰርግ ስነ ስርዓት ላይ ሙሽራውና ሙሽሪት በዝግታ የሚራመዱት ወጪው እንደ ልብ ስለማያራምድ ነው። አመሰግናለሁ።